የማይተካ ነፍሳስ ይዘው ሀገር ይጠብቃሉ። የማይበገር ጀግንነት አንግበው ዳር ድንበርን ያስከብራሉ። እነዚህ በኢትዮ ሱዳን ድንበር ተቀምጠው ሀገርን የሚጠብቁ የወገን ተገናቸው ግንባራቸውን ወደ ጎረቤት ሀገር አድርገው ድንበር ሲጠብቁ ወገኔ ካሉት ኃይል ክደት ተፈጸመባቸው። ሁሉም ብርጌዶች ስታፍ በዱር ዙሪያ ላይ ባሉበት በተለይ በሁለተኛ ብርጌድ ላይ የኛ ስታፍ አባላቶች ላይ ጥቃት ተፈጽሟል። በዛን ሰዓት ላይ አብዛኛው እኔ ያለሁበት ስብዛት ያለ ኃይል በትግራይ ክልል አላዊ የሚባለው የሱዳን ድንበር ላይ በነበርኩበት ቦታ ላይ ነው የተፈጸመ። መከላከያ ለማዳከም መከላከያ ለማጥቃት እየሰቡ ስለቆዩ ቦልቱ የያዘነው የቡድኑ መሳሪያ ነው። ይሄ መሳሪያ ሲበላሽም ሪፎርስ እናደርግ አይሰራም። መኪናዎችም ሲበላሹ ነዳጅ እንኳን መኪና ሳይመጣ ወደ 3 ወር የቆየበት ሁኔታ አለ። ይሄ ሁሉ እኛ ስንጠይቃቸው አይ ነገ ከነገ ይስተካከላል ነገ ነገ ይስተካከላል እያሉ ነው ያቆዩ። ለካ እነሱ እያሰቡ ያሉ እኛን ሊያስጠቁን መኪናውም እንዳይሰራ መሳሪያውም እንዳይሰራ እዛው ታስረን እንድንቀመጥ ነበር የተፈለገው ማለት ነው። እኛ አላውያን ድንባር ላይ ያለው ግዳጅ ለነበር ከዛ ነው እኛ እንደዚህ አይነት ጥቃት እንደምንፈጽም አይታወቀንም። ከዛ ድንባር ላይ ያለው የነሱ ሰልጥና ማሽላዎቹን እንደሱ እንዳያጻዱ ሱዳኖቹ እነሱን እንዳያከለክሉ ዘን ድንባር ላይ ነበር ድንባር ላይ ምሽቁስ ነበርን። ከዛ ነው በዚህ እኛ በዛኛው ማስመር ላይ ያለው ጥቃት ደረሰ። የህዋት ታጣቂ ቡድን የሰሜን እዝ አንድ አካል በሆነው በዚህ 23ኛ ክፍለ ጦር ላይ ያልታሰበ ጥቃት ሲፈጽም ለአመታት በምሽግ ውስጥ ተቀብረው የወጣትነት እድሜያቸውን በጥቅሉ ለኢትዮጵያ በተናጠልም ለትግራይ ህዝብ ለሰጡ የሰራዊት አባላት ርህራሄ አልነበረውም። የህክምና ባለሙያ ለበመሰራበት ሰዓት ላይ በኢንተርናሽናል ፕሮፌሽናል ኢቲክስ ላይ ያው ማንንም ሰባዊ ሰው በመሆኑ ላይ በመርዳት ህክምና ላይ ይታወቃል። እነዚህ ሰዎች ጋር በርከት ያለ ነው ትግራይ ክልል ላይ ነው ሲሰራ ሲያክም ሲታገል የቆየው። አኔ በጣም የገረመኝ አንድ ነገር ምንድነው ስናክም የነበር ነው ሚሊሻዎችና ልዩ ኃይሎችን ከማህበረሰቡና ሲቪል እና ወታደርን አንድ ላይ አድርገው ህክምና በሰበሰበው በነበረበት ሰዓት ላይ መልሶ እንደዚህ አይነት ጥቃት በሚደርስበት ሰዓት ላይ በጣም ከፍተኛ የሆነ በቃ ገራ ያጋባይ ነገሮችም ቢሆኑ እንደዚህ አይነት ነገር ጥቃት ይደርስብናል ብለን ማሰብንም እኛ እነሱን ሰላም ወጥቶ በሰላም ወጥቶ እንዲማሩ እንዲሰሩ እርሻቹን በሰንስራት እንዲሰበስቡ ሰልጥና ማሽላ ኢንቨስተሮች ሱዳን ላይ በጣም በርከት ያለ ቦታ የሚያርሱት የኢትዮጵያን እነሱን በሚጠብቅበት ሰዓት ላይ ከኋላችን እክደት ይፈጽምብናል ብለን በጭራሽ አስበንም አናቆም። ይህ ክፍለ ጦር ምንም ያህል ዘግናኝ ጥቃት ምንም ያህል ታሪክ ይቅር የማይለው እክደት ቢፈጸምባቸውም ለካዲው ኃይል አልተንበረከኩም። ጥቃቱን መክተው ታጣቂውን ቡድን ለመደምሰስ ከሶስት ቀን የበለጠ ጊዜ አልፈጁም። አብዱራፌዚ እንድንገናኝ ወደ ማይካድራ አድርገን እንድንገናኝ በመናደርግበት ሰዓት ላይ ጠላት በመጠበቅን ሁኔታ ላይ ያው የትግራይ ክልል ሚሊሻና ልዩ ኃይሎች መሽጎ አገኘን። በርከት ያለ ያው የመንግስተሽከርካሪ ሚዘን ነበርነ መንገድ የመዝጋት ስራ ያልተለመዱት ማሽላና አጥሻ ውስጥ ምሽግ በመቆፈር ደረጃ ላይ ባለንበት ሰዓት ላይ ጉዞ ባለንበት ሰዓት ላይ ነው ከረፋዱ አምሳካ ስራካባቢ ላይ ኦልሞስት የገጠመን። ከዛ በርከት ያለ ሰዓታችን ከተዋጋን በኋላ በመከላከያ ሠራዊቱን ባል አማካይነት ያው አብዛኛውን ድሎችን አከናውናል። የትግራይ ክልል ዋይልና ሚላሻሽ መንገድ ላይ ሆኖ እኛ ጋር የተወገን ወደ 6 አደረሰን። ከዚህ ላይ ግማሾቹን ማሳያ ጥይቱ እየተኮሱ አለቁ። ከዛን ብዙ የተጎደሉ ሰዎችም አሉ። ከዛን ወደ ኋላ ተመለስን። ከዛን ሁለት ወደን አካደርነን በኋላ መከላከያና የአማራ ክልል ዋይሎችን ምላሻዎች መጥቶ ከኛ ዋላ እነሱን ደምስሶ እዱ እኛ የታፈነ የነበረ እኛን አስወጥቶ አሁን ይህ ብርቱ ክፍለ ጦር ሁመራን ተቆጣጥሮ ባህሪው የሆነ የሰላም ዋስትና የህዝብ አለኝታነቱን ዳግም በማስመስከር ላይ ነው። የሁመራ ከተማም ይህንን ክፍለ ጦር ይዛ ወደ ሰላም እየተመለሰች ነው። ትናንት በድንበር ላይ ቆሞ የሀገሩን ሉዓላዊነት ሲያስጠብቅ የነበረው ክፍለ ጦር ዛሬ በሁመራ የነበረውን አለመረጋጋት ተከትሎ ከተማውን ለቀው የወጡ ነዋሪዎችን ወደ ከተማቸው በመመለስ ላይ ይገኛል። የቦታቸው ተመለሱ። ሁመራ የነበረችው ሁመራ፣ ማይከድራ የነበረችው ወደ ማይከድራ፣ በየቦታቸው በየከተማቸው ተመለሱ ብለን የመረጋጋት ስራ ሰርተን ነው የተመለስነው ማለት ነው። ወደ ሁመራ ከተማ ስናቀና እዚህ ከአማራ ክልል ልዩ ኃይልና ሚሊሻዎች ጋር ሆነን ውጤታማ የሆነ ግዳጅ ላይ ነን። በዚህ ሰዓት ቢያንስ የትግራይ ተወላጅ ሆኖም ራሳቸው ለማዳን ተፈናቅለው ወደ ጫካ በረሃ የገቡ ህፃናቶችን ይዞ ምኖችን ይዞ
ሁሉ ከኑሮ ተፈናቅሏል። ከተማ ሁሉ ባዶ ነች፣ አንድም ሰው የለም። እኛ ከመጣን በኋላ ገና ከየማሽላው ከየጫካው እየወጡ በራብ እየተጎዱ እየተጓዙ እየደከሙ ይመጣሉ። እኛም ከተሰጠነ ረሽ ለነሱ ያካፈናቸው ቢያንስ ተመልሶ ወደ ኑሯቸው እንዲመጡ ወደ ቃያቸው በስርዓት እንዲሳፈሩ ያደረገን በጣም ኃይለኛ የሆነ እንቅስቃሴ ነው ያደረገን ያለ እነሱ ሀገር ክብራቸው መለዮ ክራታቸው ህዝብ እስትንፋሳቸው ነውና ስለ ሀገር የኖሩ እነዚህ የሀገር መከታዎች ላኑራት ሀገርም ትልቅ ክብር አላቸው።